በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልውልኒ ውእቱ ለዓለም። እግዚአብሔርን በአፌ እጅግ አመሰግነዋለሁ፣ በብዙዎቹም መካከል አከብረዋለሁ። የዳዊት መዝሙር መዝሙር 108 ቁጥር 30 ስላሴ ትትረነ ወትትነከር
ሆን በመንግስት አንድ አምላክ ነው እንጂ አይባልም ሶስት ክብሩን ጌትነቱን ከፍጥረት ለይቶ ይኖራል ዘላለም በመንግስቱ ጸንቶ ይኖራል ዘላለም በመንግስቱ ጸንቶ ይሄው በዮርዳኖስ ወልድ ተገለጠ መንፈስ ቅዱስ ታየ አብም ቃሉን ሰጠ ተሸፍኗል ደስታ ስላለ ዋው ቀስተ ደመና Yeah.
ዞር በል አንተ ጌት እየወጣ ልጁ ሰክሮ ተከትሎን መጡ። ብር ካልሰጠች ኢትዮጵያ ያለም ገዢ ናት።
Thank you.